ምን ማን አንተ ስራት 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 ነው ደስ ምን ነው ምን ነው ምን ነው ተዝለፈለፋችሁ አልቄያለሁ ያለው ቀድም ጨርሻለሁ ቀድም ጨርስ ሬም ይያለው መቤቴን እና እና በቀኝ በቀኝ መተት መተት ለቀ እና ማን ይገኝተናል ካሁን በፊት ቀንሲሴ ነው ተፈራሽ እሺ ሌላ ካደማ ነው ይገረፋል አፍስ አደንክስ አይነጥላ አብረው ገንዘቡን አትፋርክለት ከአለቃው ጋር አጣለው ካለቃው ጋር አጣለው ያገኛው ይባረክ ልጆች አይውጡለት መንገዱ ሁሉ ሲወል ይሁን መንገዱ ሁሉ ሲወል ይሁን ሲወል ይሁን እስላምን ይበልጠናል ነው ያን እንዴት የሚያስተው ምን እና አላ ድግምት ያምን ድግምት አይነጥላ እሺ ጨሌ ጨሌ መንፈስ ቃልቻ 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 ሽባላ አርጋት ነበርኩ እዚህ ላይ አለው የት ለምን ነው ወደዚህ ሰው ላይ ተጣ ወደዚህ እንት ነው ሽባላ አርጋት ለምን ሽባት አርጋታል ለምን አባቷ ነው የምሰራው እንዴት እንዴ ምን ሰራተኛ ነው ስሟ ላይ አስደገም ነው ስሟ ላይ ጥፍጥፍ አርግተን አስደገም ነው ምን ስሟ ላይ ስሟ ላይ አዎ በስሟ ላይ ገባችሁት ዛሩ ቃቢ አይነጥላ የጨሌ መንፈስ ቃልቻ እሺ ብዙ ነን ስንት ናችሁ ተቀላላ 51 ነን 51 51 ምን አርጋ ተብለ ነው መተቱ? ሱቁ አዘጋ ነው። ምን ተሰራ ነበር? ሰላቢም አለን እጇ ላይ። እሺ ምን ተሰራ? ገባን እሷ መትናፋ ነገር ሁሉ ወደኛ ወደ እናንተ ብሩ እሺ ዱቄቱ የምሰራው ነገር ሁሉ አይጣፍጥም እንዴ ዱቄቱ ምን ሰራው ወይኔ ዱቄቱም ተሰልባ አለ ሆነን እንሰራዋለን ወጡንም እንጀራውንም ዱቄቱንም ሁሉንም እኛ ነን እንሰራው አንተ ምንድነህ ዛሬ የምንዛ እናቱን የገደልኩ እናቱን የገደልኩ አዎ እሱንም ላሰናብት ነበር ዛሬ ቀኔ ደረሰ ንገለው ነበር እኮ ወይኔ ተዋረድኩ ልትገለው ነበር አዎ መቼ ልትገለው ነበር ያዘጋጀው ለገመድ ለሊት ገመድ ምን አይነት ገመድ ቀጭን ገመድ አንቄ አንቄ ሊገለው ነበር በስማም ወልድ ወመንፈስ ቅዱስ አዶ አምላክ አሜን እግዚአብሔር ቤተሰቦች እንደምን አደራችሁ እሺ አጭር ግጥም አለኝ አምላኩን የሚወድ ታማኝ ለፈጣሪ ሁሉን እኩል የሚያይ በእውነት አፍቃሪ የአብ ሰው የሆነ አይደለ ዳተኛ የሚካኤል ወዳጅ የሕዝቡ መዳኛ ክርስቲያን ነኝ የሚል ማን ነው እውነተኛ ከተንኮል የራቀ ክፋት የሌለበት የሽንገላ ፍቅር የማታለል ጸባይ ቤቱን ያልሰራበት ዘመዱን ወንድሙን እህቱን በእውነት አፍቃሪ አገሩን ወገኑን በአንድነት አፍቃሪ ማን ነው እውነተኛ ታማኝ ለፈጣሪ ማለዳ ተነስቶ ሰውን የማያማ የመላእክት ቸርነት ለይቅርታው ስራ ከቶ ያላቅማማ ያመነ በእውነት ያለ ጥርጣሬ በጸበል በጸሎት በመልካም ዝማሬ በጸበል በጸሎት በመልካም ዝማሬ በወንጌል ገበታ በወንጌል አውድማ በፍቅር የሚጸልይ ሰውን የማያማ በእግዚአብሔር ቤት ውስጥ በቤተ መቅደሱ ሰውን የማይጠላ ፍቅርን የሚያነክሱ በቃሉ የታመነ ፈጣሪን የፈራ በእውነት የሚጓዝ ሀቅን የሚሰራ ቅን ልቦና ያለው ከሽንፈት የተለየ ማን ነው እውነተኛ የአምላኩን ቸርነት በሃይማኖት ያየ ማን ነው እውነተኛ የአምላኩን ቸርነት በሃይማኖት ያየ ማን ነው ያስተዋለ የፈጣሪን ስራ እያመዛዘነ የካህኑን ችግር እያየ ያዘነ ማን ነው ያስተዋለ ሁሉን የመዘነ አምላክ ስለራቀን በእውነት ያዘነ አምላክ ስለራቀን በእውነት ያዘነ ወስብሐት ለእግዚአብሔር በኢየሱስ ክርስቶስ ስም የታሰርኩ ነው መተት አይነጥላ ቡዳ ዛሩ ቃቤ ጠንቋይ መተት የደብተራ መተት በናዝሬቱ በጌታ በኢየሱስ ክርስቶስ ስም ምን ነው ምን ነው ልብስ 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 የተቀደደውንም ይወላል አልብስ አልብስ ቶሎ መልሳት መልሳት ወደ ነበረበት ወደ ነበረበት መልስ ወደ ነበረበት ቶሎ በል ወደ ነበረበት ወደ ነበረበት መልስ እንደዚህ ነው እንደነበረው መልስ ወደ ነበረበት ምን ነው ሻኛኛ ማን ነው ለምትሸኘው የምትሸኘው ማን ነው
ያዛት የውሻው ስራት ያዘ ስራት ያዘ ስራት ያዘ የውሻው ነው እንዴት የውሻው የውሻው እና ጭንቅላት በውሻው እንደገባበት በስጋ ነው ስጋ ስጋ ነው እንዴት ስጋ የጥሬ ስጋ በገዛ ገንዘቡ በገዛ ገንዘቡ ስራት ቆም እናናግረኝ አተ ስራት ቆም እናናግረኝ ተቃጠልኩ እንዴት ነው ግድ ነው ታገስ እንዴት በውሻ እንዴት በውሻ ስጋ በውሻ ስጋ ነው የገባ በስጋ ውጪ ባደረ ስጋ በጥሬ ስጋ ውጪ ባደረ ስጋ በጥሬ ስጋ ምን እንዲሆን በውሻ ድምጽ እንዲንቀሳቀስ በውሻ ድምጽ እንዲንቀሳቀስ እሺ በቀደም ትናንትና ጓዳምጠኝ ትናንትና በዶሮ ነበር ዛሬ ደግሞ በውሻ ድምጽ በስንት አይነት ድምጽ የፍየል የውሻ ድምጽ የዶሮ ድምጽ በሶስቱ ነው የገባችሁት በሶስቱ ድምጾች እሺ የውሻው እስኪ ያሳየኛ የውሻው የውሻው እስኪ ቤተሰቡን ልገፋ ያልኩት ነው ቤተሰቡን ልትደፋ ያረክ ልገፋ ያልኩት ልጨርስ እንደ ውሻ አባተ ልጨርሳቸው ነው እንግዲህ ቁሳዊ አካል ከገባ ልክ ወደ ቁሳዊ አካል ነው በተመተት ነው ደግሞ የተመተን ከሆነ በውሻ በድመት በፍየል ወይም ደግሞ በተለያየ በወፍ በአሞራ የተለያዩ በወፋት በአዋፋት ዘር ከተመተተብን ልክ እንደ አዋፋት ያለ ባህሪ ነው የምናሳየው ማለት ነው ከብትም ላምም አህያም በዛ በነሱ በአህያ አካል ላይ ከተመተተብን ልክ ያህያውን ባህሪ እንይዛለን ያህያውን ባህሪ መሸክ ብንሸከም አይደክመንም ያው ሰውነታችን አመድ ይሆናል አህያ አመድ እንደምትሆን እንከባለሉ ሰውነታችን አመድ መልካም ብንበላ ብንጠጣ ወዝ የለንም ማለት ነው ለምን ያህያው መንፈስ በላያችን ላይ ስላለ አህያን ዞትን ብናያት አመድ ነው መልካም መልክም ቢኖራት አመድ ነው እምትሆነው ማና እንደዛ አይነት ባህሪ ነው በከብት በበሬ ወይም ደግሞ በላም የተለያዩ ቁሳዊ ወይም ደግሞ እንስሳዊ ነገር ባህሪያቶች ከገባን በጅብ ቆዳ ከተመተተብን ልክ የጅቡን ባህሪ ነው የምንይዘው ማለት ነው የጅብ ቆዳ ወይም ደግሞ የጃርት ወይም ደግሞ በጃርት ወስፌ የጃርት ሽፋሽፍት ወይም ደግሞ አይኗ ላይ ያለው ሽፋሽፍቷን በዛ አብዛኛው አስማተኞች ይጠቀሙበታል እግሯን እና ጥርሷን እንደዛ ካደረ ልክ እንደ ጃርቷ ተናዳፊ ተዋጊ ማንም ሰው ሳይነካን ራሳችን እኛ ጃርት እንሆናለን ማለት ባህሪው ያው አጋንንቱ ሰይጣኑ የገባበትን ባህሪ ያሳውቀናል ማለት ነውና እግዚአብሔር ከእንደዚህ አይነት ሰው እንዲሰውረን እግዚአብሔር በእንደዚህ ከሚመቱ ሰዎች ልቦና እንዲሰጥልን ያው እኛ ክርስቲያኖች እነኝን ሰዎች ወደ ልቦናቸው እንዲመልስልን መጸለይ ቤተክርስቲያን መጸለይ ያስፈልጋል ከሰውን ከጅብነት ከአውሬነት መታቾቹ አይደናቸው አሁን ተመታቹ ሳይሆን መታቹ ጠንቋው ጋር ሄደው የሚያስመጥት ባህሪ እነኝህን እንደው ከጠንቋይ ጋራ ህብረት ያላቸውን ሰዎች እንደው እግዚአብሔር ልቦና እየሰጠ ወደ ህይወት መንገድ እንዲመልስልን መጸለይ ያስፈልጋል እስቲ አሁን የውሻው ነው ያለው የውሻው ነው ያለው የውሻው እስኪ የውሻው እንዴት ያለው ነው ሁለት ብቻ ነው ሄደው ብያ እሺ ሁለት ሁለት እሺ የውሻው እንዴት ነው ዛሬ ትናንትና የዶሮ ነበር አለ ዛሬ የውሻው ስራ ተነሳ ሰውነቱ እንዳተሰከከ እሺ ነገር የውሻው እንዴት ብለህ ነው የምትወጣው ነበር እኮ ዛሬ ቀኔ ደረሰ ንገለው ነበር እኮ ወይኔ ተዋረድኩ ልትገለው ነበር አዎ መቼ ልትገለው ነበር ያዘጋጀው ለክ ገመድ ለሊት ገመድ ምን አይነት ገመድ ቤታ ቤት እቺ ስድስት ቁጥር ምን አይነት ገመድ ያዘጋጀለት ቀጭን ገመድ አንቄ ንገለው ነበር የትኛው ነው ይሄን እንደምታረጋው እኔ ጭንቅላት ላይ ቁጭ ያለው ብዙ ነገር ማሳስበው እዚህ ጭንቅላቱ ላይ እሺ የውሻ ድምጽ አሳይ አስተምረ አሳይ ተለበ በጌታ ኢየሱስ ክርስቶስ የውሻው ያጋፊውን ነው የትኛው ነው ካዲያ ቤተሰብ ልገፋ ያልኩት ወይኔ ተዋረድኩ ቤተሰብ ልጨርስ የነበርከው በውሻ የገባኸው ማለት ነው የውሻውን ድምጽ አሳይ ወይኔ ማላዘን ነው ማላዘኑ ነው የውሻ ማላዘኛ ነው ልትገፋ ስትል ወይኔ
አዎ እንግዲህ አንዳንድ ሰዎች ከባህሪ ነው የሚነሳ አንዳንድ ሰዎች አትጩ አንዳንድ ሰዎች ምን ይላሉ ውሻ በቤታቸው ሲያለቀስ ወይም ደግሞ የሆነ ድምጽ ልዩ ሁለት አይነት ድምጽ አለ ውሻ አንድ የማልቀስ ሶስት አይነት ድምጽ አለ አንድ ሲደበድቡት የማልቀስ ሁለተኛ ደግሞ የመጮ ሰው ሲያ የራሱ የሞገሱ እግዚአብሔር ተፈጥሯዊ የሰጠው ድምጽ አለው ሶስተኛ ደግሞ የመጮ ዝም ብሎ ምንም ሳይል አህያ ምናምን ሲያናፋ እሱም አውሮ የመጮ ማለት ይሄና ይሄንን አባቶቻችን አንዳንድ ጊዜ ያሟረቱበታል አቤት የከሌ ውሻ ደግሞ ይሄ ውሻ ምን አይቶ ነው የሚገፋው ሰው አለ ልክ ጉጉት ስትጮ እከሌ ዛሬ ሞታል የታመመ በሰው እከሌ ታሟል እከሌ ሊሞት ነው ይሉና ያሟሩትበት ጉጉት ሳሞራ ስትጮ ማለት ነው ወይም ደግሞ የሆነች አለች ወፍ ወንዝ ውስጥ የምትጮፍ ወንዝ ወደ ዛፋ ላይ አታል እሷም ስትጮህ እንደዛው ያሟረታሉ ማለት ነው የኢትዮጵያ ህዝብ በሁሉ ነገር የተያዘ ነው እውነቴ ነው አንድ ውሻም ሲያለቅስ እንደዙ ሊገፋን ነው ሌላም ነገር እሳት እንኳን ሲንጣጣ ምንድን ነው የሚለው እሳት እንኳን እንደዚህ አንዳንድ ጊዜ ኃይለኛ እሳት ሲንጨምርበት ይነድና ወደዚህ ወደ አመዱ ወደ ላይ የሚነደው ወደ አመዱ ይጨምሩና እሳቱ ራሱ ወደ አመዱ ውስጥ ይነዳል በዛን ጊዜ እሳቱ ጉርጓድ ቆፈረ ደግሞ ማሌ ሞት ነው ይላሉ እናቶቻችን እና እንደዚህ አይነት ባህር ያለን ባህላችን ከአምልኮ ሰይጣን ጋር የተያዘ ነው አብዛኛው ጊዜ ማለት ነው ይሄ ቡና በየአድባሩ ስር የመጀመሪያ ቡና አወል ቡናውን እየደፋን ያም አምልኮት ጋራ የተያዘ ነው ባህልም እንደ አምልኮት ማልገን ዛሬ ለሰይጣኑ መገበሪያ ሆነናል ማለት ነው መገበሪያ ሆነናል አንድ ሰው ደብተራ ጋር ሄዶ እንደ አውደ ነገስት አስቆጥሮ ስሙን አስቆጥሮ የናቱን ስም ያባቱን ስም ወይም የናባት ስም እንኳን አይገባም የናቱን ስም የተወለደበትን አካባቢ ቀኑን መቼ እንደተወለደ ዘበኑ አንድ ላይ ያስቆጥርና ሲያስደግም ምን ይለው አንተማ በግንቦት ወር እድሉ ግንቦት ላይ ከሆነ አንተ የተወለድከው ይሄ ነው እድሉ በግንቦት ወር አይሆንህም ጥቁር ፍየል ካላረርክ ወይም በጥቁር ፍየል ፈርስ ካልታጠብክ ወይም የጥቁር ፍየል ደም በቤት ላይ ካረጨ ወይም ጠጥተ ይሄንን ግዜ ካላሳለፍከው አንተ የግንቦት ወር አታልፍም ይላል ይሄ ሰውዬ ልክ ጠንቋዩ እንዳለው ያዘጋጅለታል ነው ያዘጋጃል አመት ሙሉ አመትን ሙሉ በዛ በጥቁር ፍየል በአመት ግንቦት በገባ ቁጥር እሞታለሁ እያለ ያንን የጥቁር ፍየል ደም ሲገብር ይኖራል ማለት ነውና እንድ አብዛኞቻችን ይሄ ከአውደ ነገስት ጋር የተያዘ ከአውደ ነገስት ቆጣሪያን ጋር የተያዘ ካስማተኞች ጋር የተያዘ መንፈስ ስለሆነ አሁን ይሄም ውሻው ሲያለቀስ እምንሰማቸው ድምጾች አለ ከሌ ሊሞት ነው ወይ ደሞ ውሻው ደሞ ማሊ ገፋ ነው እንደዚህ የሚያለቅሰው እነኚህ ውሾቹ ራሳቸው ናቸው እግዚአብሔር በተሰጣቸው ተፈጥሮ ነው እና ከብዙ ነገሮች ጋራ እምናማልከው ወደ አምልኮት እየወሰድን እምናማረትበት ዘዴ አለ ግዚ አለ ማለት አሁን የውሻው ለቅሶ ነው የማማረተው ነው አዎ ኖርማሉ ሲጮህ ኖርማሉ ውሻ ሲጮህ ወይኔ አረ ተወኝ አታቃ እንዴ ነው አታቃጥለይ በቃ እሺ የፍየሏም ትሄዳለ ዛሬ አይደለ እንዴ ነው በፍየል ስጋ የገባ ማለት ተመትቶ የፍየል ስጋ በልቶ ተመትቶ የገባበት አጋንንት እንደዛ አይነት ነው አዎ ያ እንትና ሄዷል የምንድነው የፍየ የሙሻ ያምና ሌላ የምን ነበር ሄደው ትናንት ሄደ ማን ነው ግማሽ ለኔ ያለ ነው ግማሽ አላችሁ የዶሮስ ሄዷል አይኔ ወይኔ አረ ተወኔ የዶሮ ሄዷል አለ እንዴ በቀላሉ እንኳን በጣም ብዙ እኮ ነው እኮ ስንትላችሁ እስኪ የዶሮ እንደሞ አሳየኝ እሺ የዶሮን አስተም ሰዓት በዛብኝ ረሳት በዛብኝ የዶሮ ነገር እቺ 6 ቁጥር ታው በዶሮ ጤ ገባው ወይኔ በዶሮ ጤ ገባው አሳይ ወይኔ ረቶኝ እስኪ ደጋሙ 3 ጊዜ ደጋ አውራ ዶሮ ነው አዎ እኔ ሰውየው ያረጀው ተማለው ያረጀው ማንኛው ያረጀው ሰውየው ያረጀው ልብሱን አትክለዶ አንዴ ለምን ተናደዳለች ማን ያረጀው ሰውዬ እኔ ስም እንዳጠራ ኔማ ወዴት ተራለሁ
ስም እንዳጠራ እኔማ ወዴ ተራን ማን ነው ያረጀው ማነክ እኔው ዶሮ ነኝ እኔው ዶሮ ያረጀው ታለው ዶሮ የትልቅ ዶሮ ነው እሺ ማን ነው ማን እንዴት ነው ውራሴ የትልቁ ዶሮ ደግሞ ማን እንዴት ነው የገባኸው እኔ ልጄ እንዲጠቀምበት የሱን ጭንቅላት ነው እኔ የትልቁ ዶሮ ጭንቅላት ያበላችሁት የልጁን ጭንቅላት ወስዳችሁ የዶሮውን አንተ ተጠቅማችሁበት ለልጄ እንዲሆን ነው ጭንቅላቱ በመተት ማለት ነው እንግዲህ የዶሮ ጭንቅላት የበላ ይከብራል እዚህ በአቡነ ተክለ ሃይማኖት ገድል ላይ አጼ ይኩኖ አምላክ ሲነግስ ዶሮ በዶሮ እንትነና በዶሮ እንግዲህ ታሪኩ ብዙ ቢሆንም በዶሮ ይሄንን ዶሮ የበላ ይሄንን ጭንቅላት የበላ ይነክሳል ንጉስ ይሆናል ብሎ በኢትዮጵያ ነገስታት ታሪክ ላይ አለ እና ዶሮ ሲጮህ እግዚአብሔር ገለጸላቸውና ምንድነው ያለው ለአጼ ይኩኖ አምላክ እንግዲህ ካልተሳሳትኩኝ ማለት ነው በገድለ ነገስታት ላይ ነው እናገኘው ይሄን የኔን ዶሮ የበላ ንጉስ ሆኖ ይነክሳል በኢትዮጵያ ላይ ብሎ እናቱ ናቸው መሰለኝና እንግዲህ በመሳሌ እናቱ ይሄንን ይሰማሉ እግዚአብሔር ገልጾላቸው ማለት ቋንቋ ገልጾላቸውና የዛ ሌላውን ዶሮ የዳንን ዶሮ አውራ ዶሮ አርደው ልጃቸውን ጭንቅላቱን አብለተውታል ለመልካምም ይሆናል ማለት ነው እንግዲህ የዶሮ ጭንቅላት እና እሱ ደግሞ አሁን አይምሮ ስለብ በዚህ ላይ ገባው ደግሞ የአይምሮ ስለብ የአይምሮ እንግዲህ ጭንቅላት ያው ብዙ ስለሚያስብ ነው ማለት ነው በዛ ይገባ ነው እስኪ አናግረኝ አናግስ እስኪ እሺ የአውራ ዶሮ እሺ እትልቁ እትልቁ ነው ይሄ ነው ያረጀውታለው ያረጀው ጸጉሩን እየመዘመስኩ እየጨረስኳለሁ ጸጉሩን ጨርሰዋል ልጅን እየመዘመስኩ እንዴት አርገ እየመዘመስኩ አሁን ትሄዳላችሁ ስንት ናችሁ ተቀላላችሁ ስንት ናችሁ ተቀላላ ከትናንቱ ጋር እንዴት ያለው የዶሮ ነው የቀራው 18 ነና 18 18 ታችሁ ትሄዳላችሁ ትሄዳላችሁ 16ቷን አሳሰተ ነው ይዘነው ሰለምንሄድ የት እየቀነስ የት ትሄዳላችሁ ልናጠፋው ነው ከዚህ ምን ስልጣን አለና ተለበርከክ ምን ስልጣን አላችሁ መሰል በኢየሱስ ክርስቶስ አዝጃለሁ አንተ ልጁን ነፃ እስከሚሆን ድረስ ከዚህ ግቢ እንዳታስወጣ እሺ እሺ ጭንቅላቱ ለእሺ የዶሮ ነፃ ሆኖ ነው የሚሄድ የዶሮ ተቃጠል በቃ ተቃጠል በኢየሱስ ክርስቶስ አሁን ተዘጋጅ ትሄዳለህ ግን ወይኔ ዶሮ እሺ ግን እንጨምራችሁ እሺ ወይኔ አሁን እየጮኩ ልሄድ ነው ካዳ እንዴት ብለህ ትሄዳለህ ልጄስ የትኛው ነው ልጅ ወይኔ ተዋር የትኛው ነው ልጅ በሱ ጭንቅላት ምዝናናው ነኛ በሱ ጭንቅላት በቃ መድኃኒዓለም ኢየሱስ ክርስቶስ የልጁ ጭንቅላት እንዲመለስ በራሱ ያን በራሱ ጭንቅላት ይጠቀም ይሄም በራሱ ጭንቅላት ይመለስ ቶሎ መልስ ለልቡ ቶሎ ጭንቅላቱን መልስ በጌታ በኢየሱስ ክርስቶስ ታዛ ቶሎ መልስ በልቦል መልስ ሰባት ጊዜ ጮህና መልስ ቶሎ ጮህና ሰባት ጊዜ ጭንቅላቱን መልስ አይምሮን መልስ በቃው ተንበርከክ በስላሴ ስም ምን ነው አትሄዱም ምን ነው ታፈጣላችሁ እንዴ ነው አዲስ ነው ምን ነው ማን ያመጣን አንተ ጋ ማን ያመጣን ምን አቅላለ ማን እንዳመጣ ልጁ ነው ያመጣ ማን ነው አሁን አንተ እንት ያን አሁን ይገባ ጣልቃ ይገባ አሁን እንግዲህ ሲም ካርድ ማለት ነው ሲም ካርድ ልክ ሲም እንደምትጨምሩበት ሞባይል ካርዳችሁ ሲም ካርድ እንደምትጨምሩበት የሰው ልጅ የዳብሎስ ሲም ካርድ ሆኗል ማለት ነው
እንደዚህ ነው የምንጫወትብን አጋናንት። አንዴ የዝሙት መንፈስ ይገባብናል፣ ዝሙት ያሰራናል። አንዴ የጫቱ መንፈስ ይገባብናል፣ ጫት ያስቀመናል። አንዴ የመጠጡ መንፈስ ይገባብናል፣ መጠጥ ያስጠጣናል። አንዴ ደግሞ እንደዚሁ የተደባዳቢ የትቢቱ መንፈስ ይገባብናል። ለትቢት ያው መደባደብ ስለሆነ እንደባደባለን። አንዴ የአዚም መንፈስ ይገባብናል፣ እንተኛለን። ስራችን ላይ ሆነን እናንቀላፋለን፣ መስራት እየቻለን እናንቀላፋለን። አንዴ የመንገድ የአሂድ ወይም ደግሞ የግፋ ይገባብ መንፈስ ይገባብናል። ዝም ብለን ቀኑን ያለ ስራ ስንዞር ልክ ስጋ እንደምትፈልግ አሞራ ስንዞር እንኖራለን ማለት ነው። እና የሰው ልጅ ካለማወቁ ለሴጣን መከማቻ ሆኗል ማለት ነው። ይህ ሁሉ ምንድነው? ከሃይማኖት ጉድለት፣ ካለ መጸለያችን፣ ካለ መጾማችን፣ ንስሐ ካለ መግባታችን፣ ቅዱስ ቁርባን ካለ መቀበላችን፣ ሴጣን በላያችን ላይ እንዲነግስ ሃይማኖታችን ባለማወቃችን፣ በሃይማኖት ላይ ጸንተን ፈጣሪያችንን ባለማክበራችን የሴጣን መጫወቻ የሴጣን ፈረሶች ሆነናል ማለት ነው። አባቶቻችን በቀድሞ ሰዓት ዛርና ዕቃቢውን ቡዳውን ነበረ የሚያስተናግዱት ማለት ነው። በዛች ባለችው ሃይማኖት እንኳን እየጸኑ እየሰገዱ አባቶቻችን እናቶቻችን ዛሩን ዕቃቢውን። ዛሬ ግን ልክ እንደ ባህሪያችን የተቀያየረ ማለት ነው። ዘመኑን የዋጀ ልክ እንደ ዘመኑ የዋጀ የሰለጠነ መንፈስ ማለት ነው። የቀድሞ ቡዳ በጤና አዳቡም በነጭ ሽንኩርቱም ምንድነው አልቴቱም ይባረር ነበረ ማለት ነው። በአባቶቻችን ጊዜ አልቴት ሲያጨሱበት ወይም ቡዳ ወይም ደግሞ ዲኒ ሲያጨሱበት ቡዳው ዝም ብሎ ነጭ ሽንኩርትም ሲቀቡት ልጆች እናቶቻችን ቡዳው ይጮህ ነበር። የዛሬ ግን በመድፍ ብትለው ቡዳው አይሄድም። ለምን? ባህሪያችን አንድ ላይ ተዋሩ። የእኛ ባህሪ ለሴጣኑ አመቺ ሆኗል። የእኛ ጸባይ ከእግዚአብሔር ይልቅ ሴጣኑን አስተናግዷል ልቦናችን ማለት ነው። ስለዚህ ነው እንደ ሲም ካርድ አጋንንት የሚፈራረቅብን ወይም ደግሞ ልክ እንደ አልጋ እኛ ተኝተ እንደምተኝታችሁ እንደምታድሩበት አልጋ ጠዋት ታነጥፉታላችሁ፣ ማታ ትተኙበታላችሁ። ጠዋት ማታ ህፃን እናንተና ባይተኙበታል ለጠዋት ቀን ደግሞ ህፃናቶች ተ እንደዚህ እንደተፈራረቀብን ወይም ልብስ አውልቀን እንደምንለብሰው የተለያየ ልብስ እንደምንለብስ አጋንንት ለብሰን ነው ያለነው ማለት ነው። አሁን ማነህ የገባኸው አንተ? የልብ ጌዝ የምታዳምጠው ማለት ነው። እናትየዋ ላይ ያለሁት ነኛ። ማን እናትየዋ ላይ ያለሁት? የልብ ጌዝ። የልብ ጌዝ ምንድን ነው? አነካኪው። ምን አነካኪው? እንዴ አነካኪው ነኛ። ምን ማለት ነው? ምን ማለት ነው አነካኪው? ታገናኝና ማለት ነው። ታደባድብና ላሽ ትላለህ አንተ። የዛን ሰዓት ታዳምጥና በለው በለው። ወይኔ በለው በለው ነው ባልና ሚስት ትዳር መሀል ገብተህ እዴ ምን ማን ነው አገናኝ አለ። ታገናኘው ነገር አለ። ለምን ግቢ ውስጥ ራሱ ብዙ እያሰብን ያዘችላችሁ ስድስት ቁጥር አለ። ታደባደቡት ስድስት ቁጥር ያለ ታደባደቡት ነው። ከሸራ ውስጥ ሲወጣ እሷን ነው አስቀድሞ ማየው። ከዛ ነው ይደነግጣል። አይ ልታደባደቡት ነበር ግቢ ውስጥ? አዎ። ለምን እዚህ ግቢ ውስጥ አንድ ረጅም አገልጋይ አለ። ከሱ ጋር ነገር አርቂው ላስወጣው ፈልጋለሁ እኮ ልታደባደበው አሱፋሎ ከዘን እየተንከራተተ ይኑር። ለምን? በቃ ለምን? ደስታዬ ነው ደስታዬ ነው። ግን እሱ ልጅ አይናገርም። እንግዲህ እንደዚህ ነው። ከቤተ ክርስቲያኑ አይናገርማ። ከዲያቆናት፣ ከካህናት፣ ከመምህራን ሳይቀር ውስጥ ከአገልጋዮች ሳይቀር እስከ ምዕመን ድረስ አጋንንት ይገባል፣ ይፈትናል ማለት ነው። ለምን ሰውን ሰው ከቤተ መቅደስ ዲያቆኑ ከቄሱ ቄሱ ከዲያቆኑ ያጣላና እንዴት አባቶችን ማገልገል እግዚአብሔርን ማገልገል ሲገባው ቤተ መቅደስ ለቆ ይወጣል ማለት ነው። ብዙ ቦታ በዝሙት እየጣላቸው ጸበል በዚህም አካባቢ እንኳን በብዙ ነገር በደብራችን እንኳን በብዙ ነገር የተለያየ እንከኖች እየደረሰባቸው የሚባረሩ ሰዎች ቀላል አይደሉም ማለት ነው። ብዙ አይደለም። ለምን? ያው ህግ ነው። አጋንንቱ ስለሚጫወትባቸው ካልጾምን ካልጸለይን አጋንንቱ ይጫወትባቸዋል። ከዚህ ተሰናከለው በዝሙትም ሆነ በሌብነቱም በምኑም ይጥላቸዋል። ያው ቅድስት ቤተ ክርስቲያን ለቀው እንዲወጡ እናደርጋለን ማለት ነው። ያው ግድ ነው። ምን እናድርግ? ያ ደግሞ ከምንድን ነው? ራሳቸው ካለ መጽናታቸው
ራሳቸው ለእግዚአብሔር ካለማስገዛታቸው እግዚአብሔር ለክፉ ሰይጣን ለክፉ አሳልፎ ይሰጣቸዋል ማለት ከቤተ ተቀደሰው ስፍራ እንኳን ያወጣቸዋል። በማቴዎስ ወንጌል በምዕራፍ 24 ላይ እንደናለው የተቀደሰው በተቀደሰ ያ ክፉ መንፈስ ያ አርኩስ መንፈስ በተቀደሰው አውደ መድረክ ላይ ሲቆም ሰዓቱ ጊዜው እንደደረሰ አስተውሉ ነው የሚለው እና ከቤተ መቅደሱ ጀምሮ እስከ ዓለም ድረስ ያው ብዙ እንደዚህ የመበታተን የመለያየት የማጣላት የማገዳደል ስልጣን ስላለው ለዳቢሎስ በዓለም ሳላችሁ መከራ አለባችሁ ተብላችኋልና ያው መከራውን ታገሳችሁ እንድትኖሩ ያው ትምህርቱን ትከታተላላችሁ ማለት እና ምን ይሻላል አሁን? አሁን ተዋረዳችሁ? አሁን ተዋረድ ጠቅላላ። አሁን ዛሬ የምትሄደው ማነው? በቃ የተነቃብንን የዶሮውን የሽማግሌውን ዶሮና የወጣቱን የውሻውን ይሄዳል። እዛ ልቡ ላይ ያለችው ልጅ ነገረኛዋን አውጣታለሁ። ላውጣት አውጣታለሁ። ከዛስ በሰላም ቁጭ እንዲል በሰላም ቁጭ እንዲል ስራዬስ ከሰርኳ ግብሬስ ግብሬስ ከልቡ ላይ አውጣ ከልቡ ላይ ቶሎ ከልቡ ላይ ውጭ ቶሎ በይ። ግንባር ላይ ግንባር ላይ ግንባር እዚጋ ወይ አውጣዋት እንዳለ ከልብ በላች ቶሎ። ማንኛው ነሽ? ማንሽ? አይነ ጥላ ነሽ? እና ማነኝ? አይነ ጥላ ነሽ? አውዳ ለምን ልቡን ለምን ያሽው? በቃ ልጁ ፍቅር ስላለው ከሰው ፍቅር ስላለው እኔ ለማበጣበጥ ነዋ። ልቡ ላይ ቁጭ ብለሽ ለምን አበጣብጠዋለሁ? ለምን ግን ያፍራል። ራሱ ሲሆን ደግሞ ያፍራል። ራሱ አንቺ ታጣሌውና ታሳፍረዋለሁ። አሳፍረዋለሁ። ታሳፍረዋለሽ? ወንድነቱን ታሳጭዋለሽ? አዎ። ለምን ግን ለጊዜው ይጫወትበትና ማለት ነው ያረገውን ነገር አያውቅም ልጅ። አሁን ግንባር ላይ ወጣሽ? ከልብ ወተሻል? አውጣኝ አይደል? ከልብሽ ወተ ከልብ ወተሻል? አውጣኝ አይደል እንዴ? አውጣኝ። ትናንትና እጄ ላይ ሰበሰብከው፣ ዛሬ ዳሞ ጭንቅላቴ ላይ። ዳሞ ነገ ምን ላይ ልሰበስበው ይሆን? ወደ ሲኦል ነው ነገማ። አቤ መጣ ነገ ወደ ሲኦል። ዳሞ ወደ ሲኦል አንሄዳትም። የት ሄድ ካሪያ? አንተ ብቻ ላከ የሚሄድበትን ቦታ ነው ያውቃል። ሲኦል ነው። እኔ መልቀ ሲኦል ነው። ሰውየው ልጅ ጋር ነው ጉዳይ። እኔ ሰውየው ልጅ ጋር ነው። የት አስመታችሁ? ልጅ ጋር አስመታችሁ? ልጅ ጋር በቃ አሁን ልጆች ቶሎ ተዘጋጅ፣ ቶሎ ተዘጋጅ። የምትሄዱ የምትሄዱ ሶስት አፍ ላይ ውጣ፣ አፍ ላይ ሰብስቡና አፍ ላይ ውጣ። በስላሴ ስም ቶሎ በል፣ በስላሴ ቶሎ በል። ወይኔ ወይ! በድንግል ማርያም ስም በድንግል ማርያም ስም አቃጠለች። በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲት አምላክ ስም ሲኦል ታስረናል ለዘላለም ላንመለስ ባይምሮም በህሊናውም በልቡም ላንጠቀም ለዘላለም በናዝሪቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል ታስረናል። በጌታ በኢየሱስ ክርስቶስ ስም ሲኦል አስር ያለ ሰባት ጊዜ ጮኋችሁት። ሰለመ ሰባት ጊዜ ሰባት ጊዜ በሰባተኛው ሲኦል አስር በኢየሱስ ክርስቶስ ስም ሲኦል ታስርኩን። እግዚአብሔር ይገስጽ። አቶ ምንድን ነው? ቆይ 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 ምንድን ነው? አ ደግም ትለኛ ና እስኪ ብድግ በልና ነጠላ ስጡት። ነጠላ ስጡት ካለ ነጠላ ካለ ነጠላ ስጡት። ምን አለ? ምንድን ነው አንተ? ድግምት ድግምት። የምን ድግምት? አይ ነጠላ። እሺ ጨሌ ጨሌ መንፈስ ቃልቻ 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 ሽበላ አርጋት ነበርኩ። እዚህ ላይ ያለው የት? ለምን ነው ወደዚህ ሰው ላይ ተውጣ? ወደዚህ እንትን ነው ለምን ሽባ ታደርጋታል? ለምን አባቷ ነው የምትሰራው? እንዴት እንዴ? ምን ሰራተኛ ነው? ስሟ ላይ አስደገም ነው። ስሟ ላይ ጭፍጭፍ አርግተን አስደገም ነው። ምን ስሟ ላይ? ስሟ ላይ? አዎ። በስሟ ነው የገባችሁት? ዛር፣ ውቃቢ፣ አይነ ጥላ፣ የጨሌ መንፈስ፣ ቃልቻ። እሺ ብዙ ነን። ስንት ናችሁ ጠቅላላ? 51 ነን። 51 51 ምን አርጋ ተብለ ነው መተቱ? ሱቋ ዘጋ ነው። ምን ትሰራ ነበር?
ሰላቢም አለን እጇ ላይ። እሺ ምን ተሰራ? ገባ ነው ሳመትናፋ ነገር ሁሉ ወደኛ ወደ እናንተ ብሩ። እሺ ዱቄቱ የምሰራው ነገር ሁሉ አይጣፍጥም። ዱቄቱ ምን ሰራው? ወይኔ ዱቄቱም ተሰለዋል። አለ ሆነን እንሰራዋለን። ወጡንም እንጀራውንም ዱቄቱንም ሁሉንም እኛ ነን እንሰራው። እናቷንና እንዴት? ወይኔ ትላንትና ነው ያወረደች እዚህ መጣ። እሺ ትላንትና መምጣቷ ነው ገና? ሰባት እኮ ነው ነገረችው። ከወደርከኝ አለችው። እሺ ታልኩ ይወዳታል እና ተጋለጣችሁ። አሁን ጠቅልል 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 በልና አሁን ጥል ጠቅልል በልና በርከክ ብለ ወደ ሲሆን አምሳ አንዳችሁ ጠቅልል በል። በስላሴ ስም ጠቅልል በል። በስላሴ ስም አዘዝኳ በስም አለ ና። እሺ ሰብስብ። እሺ ሂድ ልጆቿን ሰብስብ። ባልየው መጥቷል። ሰብስብ ዋሽንካ ሰብስብ ተለ ሰብስብ። አተ ተነስ ተነስ ሰብስብ። ጥራና ሰብስብ አተ ተነስ ምን ማን አተ ስራት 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 ነው ደስ ምን ነው ምን ነው ምን ነው ተዝለፈለፋችሁ? አልቅ ያለው አልቅ ያለው ያለው ቅድም ጨርሻለሁ። ቅድም ጨረስ ላይ ብያለሁ። መቤቴ እና እና በቃኝ በቃኝ። መተት ነው መተት ለቀ እና ማን ነው ተኝተናል። ካሁን በፊት ቀዝሴ ነው ተፈራሸኝ። እሺ ሌላ ካደማ ነው የቀረፋ አፍስ አደንግስ አይነ ጥላ አብረው ገንዘቡን አትባርክለት። ከአለቃው ጋር አጣለው። ከአለቃው ጋር አጣለው። ያገኘው አይባረክ። ልጆች አይውጡለት። መንገዱ ሁሉ ሲኦል ይሁን። መንገዱ ሁሉ ሲኦል ይሁን። ሲኦል ይሁን። እሱ ለምን ይበልጠናል ነው? እንዴት እንደሚያስጠሉ ልትመጣ ነው? ያስታውሳል። በስልክ አሎ። እሺ እና በስልክ ነው የተያዝከው? በስልክ ነው የተያዝከው? ባን ኢትዮጵያ ያልቀጥ ብሎ ይኸው ስግደት ቀጥ ብሎ መድኃኒዓለም መድኃኒዓለም ያምልኮ ስግደት ቀጥ በቃ ቆረጥ እና ቃል ቃል አዳዝ የት ነው የተመተትከው? ባን አንተ የቆየ ስቴሽን ይዘኛል። የት አለ? ጎንደር ነው አይደል? ጎንደር ጎንደር ነው ጎንደር ማን ነው ሳስት ሞት ተያዝነ ተሸኘን። በቃ ማን ሴት ሞት መታቸው ሞተች ሞተች የመተተችበት የላከችበት እሷ ሂዳ እንደዚህ እንደዚህ አድርጉት ያለችው ሞተች። እናንተ እና እሷ ስትሞት እናንተ አትሞቱም እንዴ? ሄድን እኮ አሁን እኮ የዛር መንፈስ ነው ያለን። ዛር አለን፣ ቡዳ አለን፣ አይነ ጥላለን፣ ሰላቢ አለን። ሰላቢ ገንዘቡ ነው መሰለኝ። ይኸውልህ ከጎንደር ስራው አሪፍ ነው። ብድግ አድርገህ ጎንደር ዋናው ከተማ ባታ ማረም ሲሉ ነበር አይደል? እዛ ሲሰራ አምተን ሸንኮራ ዮሐንስ አምተን አስመደብ ነው። በቃ እንዲህ ነው ብን። እንግዲህ የባንክ ማናጀር ነው፣ በስልክ ነው የተያዘለት። የባንክ ቤት ማናጀር ነው እና ምንድነው ትዳሩን ቤቱን ሙሉ በጥብጦት እንደ ሰራተኛ እንኳን ቤት ኪሱ እንኳን ገንዘብ የማይቀመጥለት ልጅ ነው ማለት ነው። እና እግዚአብሔር አንዳንድ ጊዜ ያለንበት ስልጣን ላይም እግዚአብሔር ከሌለ ስልጣን ብቻ ብናገኝ ወይም ደግሞ ገንዘብ ብቻ ብናገኝ እግዚአብሔር ካልባረከው ጥቅም የለንም ማለት ነው። እግዚአብሔር አስቀድመን እግዚአብሔር የሚሰጠን በረከት ከእግዚአብሔር የምናገኘው በረከት ነው። ማንም የማይነካው የማይወሰድብን የማይነጥቀን የማይነጥቀን እግዚአብሔር ስልጣን ሲሰጥን የሰው ስልጣን ይሻራል። የሰው ገንዘብ የፈለገ ቢሆን በቢሊየን ብር ቢከፍለን እግዚአብሔር ከሌለበት ከንቱ ነው ማለት ነው። ከንቱ ነው። ለምን? ዓለም ሁሉ ከንቱ ስለሆነች። ምን ነው እጆትን ወደዛ እንደ ፊት ወጥራው ሲያስጠላ እርሶን ያናልቃል። ያስጠላ እንዴት እንደሚያስጠሉ እርሶና እንዳልቃሻል እንዴት እንደሚያስጠሉ ጥቁር ባሪያ ዝም ብሎ የሚያለቅሰው መዝሙር መዝሙር አታዳምጥ ሞልቷል። የጴንጤ ዲሽካጊኒ መዝሙር ይሻላል። መዝሙር ወይ አቃጠሉ ከዚህ ሆኖ አሉ። አይ ቆይ ምን እንደ ምን ነው አሁን ሲዘመር አንተ አንዲ አቃጠለ። እኔ አልወድም በቃ መዝሙር መዝሙር አትወድም? አልወድም። ስንት ናቸው? ስንት ናቸው? ስንት ናቸው? ስንት ናቸው? 29 ነን አሁን 29 ቀርመው። ምን ባንክ ነው የሚሰራው? አዋሽ ባንክ። አዋሽ ባንክ? አዎ የአዋሽ ባንክ ማናጀር ነው። ይኸው መታወቂያ ያሳይ። አይቶ አምኑ ጓዳስ ያማሉ ከፈለጉ ያሳዩታል። መተው ምን ነው ለስብሰባ መጥቶ ተያዘ። ለስብሰባ ነው መጣ። ኢንተርኔት ስለሌለ ዜናውን ሰማ ጎንደር ላይ። ዛሬ ከመጣ አንድ ወር ከአራት ቀን ምናምን ይሆነው ነው። ለስብሰባ ነው የመጣው። እዛ ኢንተርኔት ስለሌለ በዩቲዩብ ከታተል። እሺ እዚህ እንደመጣ ዩቲዩብ አራት ወይ አምስት ዩቲዩብ ባየ እዛ
እንደ ይሄ ሲያስጠሉ እርሶ በቃ አስተውና ልጁን አዝ ደግ ዝምብሮ ወጨሽ አስተላውት አዎ ለልጁ ነው ላንተ ለልጁ ማውዶት የለ ዝምብሎ በቃ እኔ ምስኪን ቢና ያለው ይራቻው እሺ ያን በጣም ያስጠሉኛል ፍትወት ምስኪን ዝምብሎ በቃ አይ አሁን የት ነው ስብሰባ መጥቶ ነው ተያዛችሁ ስብሰባ ደሞ ከዚህና ፍሌት ሆቴል ትላንት ነበረው አሁን አፍሌቶ ለሰብሰባው ታጭ ለሰብሰባው ተይ ታዛችሁ ለሰብሰብ አዛን የታዝነ ከዛ ልጅ አልደወለም እንዲያሙስ ሰብስቦ ይምጣ ከልጆቹ ልጆቹ አሉት ወርቅ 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 ወይ ልጆቹ አሉ ልጆቹ ይሰግዳሉ ልጆቹ አሉ እዛ ይዟ መጥቷል አሁን ሰብስባን ሰብስባላ ሰብስባል እንደ ታዘዝ ሰብስባል ይዘህ መጣል ልጆቹ ላይ ያለው ይዛው ከየቀረው አለ በየ ተለ ሰብስብ ባየር ላይ ከፍቅር ተባሪያም ላይ ተለ ሰማችን እየጠራ ሰብስብ ተለ አተተለ ከል ሰብስብ አተም ሰብስብ አንድ ላይ ትሸኛላችሁ ተለ ከልጆቹ ተባለ ቤታው ላይ ያለው ተለ ተለ እንዳል ያለው ሰብስብ በሁሉም ላይ ያለው ተለ ከልጆቹ ከሚስቱም ከሀብቱም ከንብረቱም ከገንዘቡ ወደም ሰብስብ ሰብስብ ማን ይመስከርብህ ቅዱስም ከኔ ይመስከርብህ አነሳ አምሳ ስንት ነበር ነው ያልከኝ? አምሳ እንደነበረ ስንት ሆናችሁ? ስንት ሆናችሁ? 80 ሆናችሁ? 30 ከየሶስቱ 10 10 ሰብስቧል ማለት ነው። ከባለ 10 ከህፃን 20 10 10 20 ምንድነው ምት ፀጉሯን በፀጉሯን ይገባ? እንዳርግ ፀጉሯን እንዳያርግ እሺ ሰላም እንዳታገኝ እሺ እነቱ ማጥተ ነው ምን ሄደው እሺ በቀና እናድራታለን ታጣላለ ከባለቤቷ እንዴ ቀላል አመት ባል ሲመጣ ሁሌ እናፋጃቸዋለን ትጣላላችሁ አዎ እነት ነው አመት ባል እምታጎለው ነገር የለም ግን ተምጥል ነው ነው አጣላታለሁ ለምን አባታ ምንም አታውቅም እኮ ልጅቷ ጅም ነች ሞኝ ናት ታጣላለ በርከክ በል በርከክ አንተም 81 አንተ ስንት ናችሁ ጠቅላላ 29 አፍ ላይ ወጡ ቶሎ በል አፍ ላይ ወጡ ተሰብሰብና አፍ ላይ አላቱን ያዝነው ሁሉ አይደለም ምንም ሰራ ሳይቀር በጌታ በኢየሱስ ክርስቶስ ስም አዘዝኳችሁ ቶሎ በል አዘዝኩት ቶሎ በል እሺ እምትሄድ እዛ እምትሄድ እዛው ጋር እዛው አለ እሺ ቶሎ በል በስላሴ አፍ ላይ ወረድ በስላሴ ስም ሲሆን እንገባለን በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሲወል ታስረናል በወላዲተ አምላክ ስም ሲወል ታስረናል በቅድስት ስላሴ ስም ሲወል ታስረናል በናዝሬቱ በኢየሱስ ክርስቶስ ስም ሲወል ታስረናል በናዝሬቱ በኢየሱስ ክርስቶስ ስም ሲሆን አስረያቸዋል ሰባት ጊዜ ተወለታችሁ ቶሎ ሰባት ጊዜ ነው እግዚአብሔር ይገስጽ ናት ምንድን አይነት ምንድን ውቃቢ ና ወዴ ና ውቃቢ ያርገናል እሺ የምን ውቃቢ ነው ተቋር ነህ? አዎ ተቋር ነህ። አገኘ ነው። የት ነው ያገኛችሁት? አገኘ ነው። ቅዱስ ሚካኤል ልጅ ጃክ የት ነው ገለበጣችሁ? ናዝሬቱ አዳማ ይተባለ አዳማ ነው ቤቱ። ወይ ተቋር ነህ? የእናቱ የመጣ ወስጃኝ አክስቱ ወስደው አክስቱ ቤት ወስጃል ላይበላ የግዘተውን ነገር ላይበላ ቃል ገብቶ ነበረ አገኘ ነውና ለተቋር የተሰዋውን መስዋዕት ነው አበላ ነው በሱ ተነግር አበላ ስለዚህ በዛ ነው የገባችሁት በተሰዋው መስዋዕት ማለት ነው በተሰዋው መስዋዕት ትሄዳላችሁ እናቱ ላይ ያላችሁ አለች ታሽጉ ተቀምጧል የታለች ታሽጓል አይ ታም አትመጣ ትዋለች አትመጣለች እስቲ ያ አዳምጠኝ አዳ አምጣ እናትየዋንም ይዘህና እናትየዋ ዘርለችም እና የት ሀገር ነው አርሽክልልች እኮ ይዘህ ጠርታ ይዘህና እኛ እንደ
ሐሰርን በቅዱሳን አባቶች እሺ እዛም ተላከን ወደ ሽንቁሩ ምክር እሺ እዛም እናሳስተው ነበር እሺ ግን ሱሪ ሰዓታት አልቻለም ለክስ ሽንትቤ ሊገባ ሲል እሺ አንድ ልጅ አለ ተመጣለች እሺ እዛውል ታሳስተው ስትል እሺ እሱ ይዳን ጥሏት ጥሏት ይዳን ጥሏት ይዳን አው ብዙ ጸበል ቦታ እንደዛ አይነ ፈተና ነው የሚያጋጥሙን ማለት ነው ተጠንቀቁ ወዘ ያላችሁ ጸባይ እዚ ጸበልተኞች ተጠንቀቁ ከሰይጣን ተማሩ ሰይጣን እላችሁ ላይ ያለውን አጋንንት ግዙት ትራቴስ ግዙት ቀጥቅጡት ስገዱበት አለዛ ግን ይጨምራል ማለት ነው የራሱን መንገድ ያዘጋጅልሃል ያላ ገደል ትገባለህ ማለት እጸርቃለሁ ድን አለው ብለህ መጣ የበለጠ እሳት ተሸክመት ይሄዳለህ ማለት ነው እና ወደ ጸበል ስንመጣ ራሳችንን መግዛት ያስፈልገናል ከመብልም ከመጠጥም ተቆጥበን እግዚአብሔር ጋር አንድ መሆን ያስፈልገናል ጾመንም አንችለው የሰይጣን ፈተና እንኳን በልተን ጠጥተን ጾመንም አንችለው የሰይጣን ፈተናና ከእንደዚህ አይነት ፈተና እንድንወጣ ከፈለግን መስገድ መጸለይ ሴት ባለችበት ጸበል አካባቢ ሴት ባለችበት ወንድ ወንድ ባለበት ሴት መድረስ ክልክል ነው እኛ መጋጭን ቤተክርስቲያናችን ይላል ሴት ባለችበት ቤት ወንድ መሄድ ወንድ ባለበት ቤት ሴት መሄድ ደግሞ ስለዚህ ክልክል ነው እንደዚህ አይነት ፈተና እንድታመጡ ነው እንጂ ምንጮ እኛ ስለሌላ አይደለም እሺ አተ አሁን ትሄዳላችሁ አተ ምንድን ነው ና ና ሰበሰብ አረኛን ሸኝ ሰበሰብ እንጀራ እንደምን በድል መንገት ይጠባል እኮ ሰበሰብ ተለበል ምንም ሰራዩት ከልጆቹ ሰበሰብ ከልጆቹ ስንት ተቀራላ አንተ ልጆቹ 5 ከኔ ደግሞ 7 7 7 እና 5 13 13 13ታችንም 13ታችን በንብረቷም ምንና በንብረቷም ወይኔ ምንና 17 አመት ሙሉ አሰቃይተን እንዴት በቃ ቅዱስ ሚካኤል ያዛ ተርስ ተምርክ ተሰጋርኩ በነብረቱም ባልንጭ ይቆጫል ይሰራው ስላለ ማለት ነው ይቆጫል የሚወጣው እደሺ ተሎ በነደለው በነብረቱም በገንዘቡም በገንዘቡም በቤቱም በቦታውም ላንገባ ልጆቿም በልጆቿ ያለን ሁሉ ዘብዝበን በሲኦል ተሰራና በመድኃኔ ዓለም ስም በመድኃኔ ዓለም ስም በቅዱስ ሚካኤል ስም በቅዱስ ሚካኤል ስም በቅዱስ
በቅዱስ ሚካኤል ስም ሲወል ታስረናል። ኧረ ልጄ እኮ ሲወል ታስረናል። በቅዱስ ሚካኤል ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ ወላዲተ አምላክ ስም። ወይኔ እሷ ናት እኮ በስለት ያቃጠለች። ወላዲተ አምላክ ስም። ወይኔ ወላዲተ አምላክ ስም፣ ወላዲተ አምላክ ስም። ለዘላለም በዘላለም ለዘላለም ለዘላለም ሁላችንም ሁላችንም እስከነ ሰራዊታችን እስከነ ሰራዊታችን ወላዲተ አምላክ ስም ሲወል ታስረናል። እግዚአብሔር ይሰር፣ እግዚአብሔር ይሰር፣ እግዚአብሔር ይገስጽ። እሺ፣ የሚሄድ የሚሄድ አንተ ምንድን ነው? ምንድን ነው? 666 አዎ። ለምን ያስቀም? በአይነ ጥላ ተስቦ፣ በአይነ ጥላ ተስቦ። እሺ፣ ተዘጋጅ አንተ። እሺ፣ እለቃለሁ። ለቀቅ፣ አይነ ጥላ እለቃለሁ። እሺ፣ በቃ ተዘጋጅ። እጅን አንሰ፣ ቶሎ ተዘጋጅ፣ ተዘጋጅ፣ ተዘጋጅ። በስላሴ ስም ሲኦል እንገባለን። በመድኃኒዓለም ስም ሲኦል እንገባለን። በወላዲተ አምላክ ስም ሲኦል ታስረናል፣ ላንመለስ ለዘላለም። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ሲኦል አስረናቸው። ሰባት ጊዜ ጮኋቸው፣ ሰባት ጊዜ ቶሎ፣ ሰባት ጊዜ ጮህ እናውጣ። ሰባት ጊዜ